አምላክ አስቤ በሰርክ አምላክ አምላክ አስቤ በሰርክ ሐዘኔ ጭንቀቴ በጣም በዛብኝ ከልጅሽ አማልጅኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የነቢያት የሐዋርያት አምላክ የአብርሃም ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔ ዓለም መድኃኒታችን ሕይወታችን ኢየሱስ ክርስቶስ ከዘላለም እስከ ዘላለም ምስጋና ለአንተ ይሁን፣ ስምህ ይክበር ይመስገን። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እምዬ ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት የከበራችሁ የሥላሴ ክብራቸው የፈቃዳቸው የትእዛዛቸው አገልጋዮች የእኛም ተራዳዮች አማላጆች ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን፣ እናቶቻችን፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ቅዱሳን ሁሉ ስማችሁ ይክበር ይመስገን። አሜን። የእግዚአብሔርም የድንግልም ቤተሰቦች የኢትዮጵያ ዓለም ብርሃን ቤተሰቦች የእግዚአብሔርም የድንግልም የስስት ልጆች እንደምን ሰነበታችሁ? ሁላችንም ከዚህ ሰዓት ደርሰናል። የእናታችንን እርገቷን በማሰብ የጾምነውን ጾም ጸሎት በእርግጥም መልስ አግኝተንበት ተባርከንበት ተጸናንተንበት አሳልፈነዋል። እግዚአብሔር ይመስገን። ወገኖቼ፣ እግዚአብሔርም የድንግልም ቤተሰቦች፣ ዛሬ የምንማረው ትምህርት የሉቃስ ወንጌልን ሲሆን በቅድሚያ ግን እንደ ወትሮ ለመግቢያ ያህል የወቅቱን ሁኔታ እናነሳ ነበር። አሁን ግን እንደሱ ሳይሆን ማሳሰቢያ ለሁሉም የአዳም ዘር ለመግለጽ አስበናል። ትምህርቱ ሁላችሁም እንደምታውቁት አሁንም ለኢትዮጵያ ዓለም ብርሃን ቤተሰቦች ብቻ የሚሰጥ ሲሆን ማሳሰቢያው ግን ለሁሉም ይህንን በአጋጣሚውም ሆነ አስበውበት ለሚሰሙ ለሚያደምጡት ለወደዱ የተሰነዘረ ምክር አዘል ማሳሰቢያ ነው። ወገኖቼ፣ ምናልባት በልባችሁም በአንደበታችሁም ይህ ማሳሰቢያ ለምን አስፈለገ፣ ለማይሰማ ምን ይጠቅማል፣ አንዴ ተዘግቷል ትሉ ይሆናል። አሁን እውነት ነው፣ አይሰማም ትውልዱ። በራሱ እውቀት ማስተዋል የሚደገፍ በዲያብሎስ ዘርፈ ብዙ የረጅም ዘመን የጥፋት ትምህርት የተወሰደ በልቡ ትዕቢት የሞላ አንደበቱን እያሳተ የሚያስትን ምላስ ዲያብሎስ የቸረው ስለሆነ አይሰማም፣
እንዲያውም ትችቱ፣ ስድቡ፣ ነቀፋው እጅግ የበዛ ከአባቱ ከዲያብሎስ የበለጠ ውሸትን የለበሰ በመሆኑ ብንገረምም ሥራችን መንገር ነውና መጪውም ጥፋት እጅግ የበረታ ዘግናኝም ሊሰሙትና ሊያዩት ቀርቶ ሊያስቡት እንኳ የሚከብድ ታላቅ ቁጣ በሁሉም የአዳም ዘር ደጅ ስለደረሰ አላስችል ብሎን እንዲያው አንድም ነፍስ ድንገት ብትተርፍ ንስሐ እንኳ ብትገባ ብለን በማሰብ እንጂ ስለሚመጣው ጥፋት የተረዳነው ደግሞ እጅግ ስለሚያስጨንቅ ለአንዴም እንኳ ብናሳስብ ብለን አስበን ነው ይህን ልንናገር የወደድነው። ለአንዴ ልንናገር የወደድነው ይስሙም አይስሙም ለእኛ የህሊና እረፍት ይሰጠናል። በመጀመሪያ እኛን እንደ ጠላት የቆጠሩን ሁሉ ለምን ስለ እኛ ሳቱ ብለን ስንገምትም ስንረዳም እውነትን መግለጽ ስለ እውነት መመስከር በዚህ ዘመን የሚያስቀጣ፣ የሚያስከስስ፣ የሚያሳስር፣ የሚያስደበድብ አልፎም የሚያስገድል ነውና ከእውነት ጋር የተጋጩ ሁሉ በሥጋቸው ሐሳብና ምኞት የተዋጡ በዚህ ዓለም የሥጋ ኑሮና ስኬት የዘላለም ሕይወት የጨበጡ ያህል የሚያስቡ ስለ ሆኑ እውነትን እነሱ ከወደዱት ውጪ ተገልጾ እንዲነገርም ስለማይፈልጉ አምርረው ይጠሉናል። መጠላት፣ መነቀፍ፣ መሰደብ፣ መተቸት፣ መሰደድ፣ መገረፍ፣ መታሰር፣ መገደል ሁሉም እውነትን ለሚመሰክር ሰው ሁሉ የሚገጥመው የዘወትር ዕጣው እንደሆነ ማንም የሚረዳው ሐቅ ነው። ለአዳም ዘር ሁሉ ከአብርሃሙ ሥላሴ ዘንድ የመጣውን ተግሣጽ፣ ወቀሳ፣ ምክር አልፎም ፍርድና አፈጻጸሙን ሁሉ ለ17 ዓመታት ለሁሉም የአዳም ዘር አድርሰናል። 17 ዓመቱ እንደውም አልቆ ለ18ቱ እየተሸጋገረ ነው። ስህተቱንም ገልጸናል፣ አሳውቀናል። ከእግዚአብሔር እንደተረዳነው ሁሉ በዚህ ጊዜ ሁሉ መክረናል፣ ገሰጸናል፣ ወቅሰናል፣ አስጠንቅቀናል። ፍርድና አፈጻጸሙንም ገልጸናል። ለንስሐም ሁሉንም የአዳም ዘር ጠርተናል። ወደ ፈጣሪ ጉያ እንዲሰበሰብ በጥብቅ ያለ መታከት ጮኸናል። አልሰሙንም፣ አላደመጡንም። እንግዳ ነገር መስሎ ታይቷቸዋል። እኛንም ከመንቀፍና ከመተቸት ከማሾፍና ከማፌዝ የዘለለ ሌላ ትርጉም ሳይሰጡን ቀርተዋል። ዛሬ መልእክታቱ ላይ እንደሰፈረው እንደተገለጸው ነገሮች ሁሉ በየደረጃውና በየጊዜው እየተፈጸሙ ይገኛሉ። ከቀላሉ ጥፋት ወደ ታላቁ ጥፋትና ውድመት እየገሰገሱ ያለ ከልካይ ሁሉንም እያካተቱት እያየን ነው። ዓለም በጦርነት በረሃብ በበሽታ በተፈጥሮ አደጋ በብርቱ እየተመታች ብዙዎችም ለንስሐ ሳይበቁ እያለቁ ይገኛል። የሌላውን ዓለም ትተን በእኛው አገር በቅድስት አገራችን ያለውን ጥፋት ከጊዜ ወደ ጊዜ እየከበደ እየበረታ መሄዱን እያየን እየሰማን ነው። በተለይ ቤተ ክርስቲያናችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን አይነት ውድቀት ውስጥ እንደደረሰች ሁሉም የሚያየው ሆኗል። በዚህ ሁሉ ጉዟችን የመከርነውን በቅንነት ተቀብሎ ከመጠቀም ይልቅ እኛም በጠላትነት ፈርጀው ዛሬም ወደ ራሳቸው ጥፋት
ተመልክተው ለንስሐ ልባቸውን ከማቅናት ይልቅ ልክ እንደ ጸሐፍት ፈሪሳውያን በትዕቢት ተሞልተው ሐሰትን ለብሰው ለክፉ ሥራቸው መሸፈኛን በምንፍቅና እየከሰሱ እንደ ፈሪሳውያን ዘመን ሊቀ ካህናቱ የምኵራብ አለቆች ሕዝቡን ሕግህ ተጣሰ፣ ተደፈረ እያሉ በማነሳሳት የአመጻቸው ተባባሪ አድርገው እስከ መጨረሻው ድረስ ጌታን ሰቅለው እስከ ገደሉ ድረስ በጥፋታቸው ጸንተው ቆመው ሳይጸጸቱ ዘልቀዋል። የዘመኑም ጸሐፍት ፈሪሳውያን ይህንን ነው ዛሬ እያደረጉ ያሉት። ጌታም ወደ ክብሩ ካረገ በኋላ ያንኑ ያመስራቸውን በሐዋርያትም ላይ በመፈጸም ዘልቀውበት እስካሁንም እስከዚች እስከ 2014 ዓመተ ምህረት ድረስ እስራኤላውያን ከጠፉበት አቋም አልተመለሱ። የነሱ መንፈስ የሚነዳቸው የኛዎቹ ደግሞ ይህንኑ ወርሰው እግዚአብሔር በእኛ በደካሞቹ ባሮቹ የገለጸውን እውነት ለመሸፈንና በንስሐ እንዳይመለስ ለማገድ ከማንም በላይ በቤተ ክርስቲያናችን የመሸጉ የዘመኑ ጸሐፍት ፈሪሳውያን ራሳቸው መናፍቃን፣ ጳጳሳት፣ ቆሞሳት፣ ካህናት፣ ዲያቆናት፣ መምህራን፣ የየደብሩ አለቆች፣ ሰባኪዎች በአንድ ሐሳብ ተስማምተው ዘምተውብናል። ዛሬ በሰሜኑ ክፍል ብዙ አባሎቻችንን፣ ቤተሰቦቻችንን፣ የኢትዮጵያ ዓለም ብርሃን ቤተሰቦችን ከሚጠጡ ጽዋ ላይ ሁሉ እያወኩ የአባቶችን ሕግ አክብረው አባቶች ያስቀመጡትን ሕግና ሥራ ጠብቀው የሚጓዙትን ወገኖቻችንን ለምን ጽዋ ትጠጣላችሁ? እናንተ የተለየ እምነት ተከታዮች ናችሁ? የመሳሰለውን የሐሰት ወንጀል ለጥፈውባቸው አስረዋቸዋል፣ አንገላተዋቸዋል፣ ደብድበዋቸዋል፣ አሳደዋቸዋል። የተለየ እምነት የያዙ ይመስል የራሳቸውን ወንጀል ለመሸፈን ቤተ ክርስቲያንን የፖለቲካ መሳሪያ ያደረጉት ራሳቸው ሆነው ሳለ ጥፋቱ ሁሉ በቤተ ክርስቲያን የዘለቀው ሁሉ በራሳቸው እየተከናወነ እያለ ለምን እውነት ተገለጸ? ለምን ሰውስ ወደ ንስሐ ይመለሳል? ለምን የአባቶቹን ሕግ እውነተኛይቱን ሕግ ለምን ያቀናል ያጸናል ብለው በመቃወም በግልጽ የራሳቸውን ስም ለእኛ ቤተሰቦች ሰጥተው እስካሁን ድረስ በጥፋታቸው ሳይጸጸቱ ቀጥለዋል። እግዚአብሔርም ደግሞ በሰሜኑ ክፍል ላይ ምን እየደረገ እንዳለ ሁላችሁም የምታዩት እውነት ነው። ምን ያህል ጥፋት እንደነገሰ፣ ምን ያህል ብርቱ የሆነ ቁጣም እንዳለ፣ ረሃቡን፣ ጦርነቱን፣ በሽታውን ሁሉ የምታዩት ነው። ሰላምም በፍጹም የለም። ሕዝቡ ሰላም ይመኛል። ሰላም እንደዚሁ ዝም ብሎ አይመጣም። ጦርነቱ እንዲወገድለት ይሻል፣ እንደዚሁ አይወገድም። ረሃቡ እንዲወገድለት ይሻል፣ በሽታውም እንዲወገድለት ይሻል። ልጆቹን ቀየውን ሁሉ በሰላም ማሳደር መዋል ይፈልጋል። ይህ ሁሉ እግዚአብሔርን አምኖ በፈቃዱና በሐሳቡ ተጉዞ የሚገኝ ጸጋ እንጂ በራስ ጉልበት የሚገኝ ነገር አይደለም። ለስም የጨበጡትን እምነት ዝም ብሎ በልማድ ብቻ ተሸክሞ መሄድ አይደለም። የት ነው ያለሁት? ምን አጥፍቻለሁ? ምን በድያለሁ? እግዚአብሔር ለምን ተቆጣ? ለምን የሁሉ ጦርነት፣ ረሃብ፣ የሁሉ ሰላም ማጣት፣ የሁሉ ፍጅት ለምን ነገሰ ብሎ ሰው አይጠይቅም እንዴ? ህሊና አላቸው አይደለም እንዴ? ሰው እንዴት በሆዱ ብቻ ያስባል? ለነፍሱ እንዴት አይጨነቅም? ትላንትና የነበረውን የአባቶችን ሰላም፣ የአባቶችን ደስታ፣ እውነታቸውን ያስተማሩትን እውነት፣ የነበሩበትን ሕይወት በአንድ ሐሳብ በአንድ መንፈስ ሆነው እምነታቸውን አጽንተው
ስንቱን ጠላት የመከቱ ጀግኖች በነበሩበት ዘመን የነበረውን ሕይወት ወደ ኋላ አያይም እንዴ? አይሰማም? አያዳምጥም? አይጠይቅም? ከሽማግሌዎች ከአባቶቹ አይጠይቅም? የግድ በቤተ ክርስቲያን ውስጥ የበቀሉ ብቻ ይናገሩት ነው? እግዚአብሔር በፈለገው ሰው መናገር አይችልም? መብቱ ነው። እግዚአብሔር ሥልጣኑ ነው። በራሱ ገንዘብ የሚያዘው አለ እንዴ? ባሻው ቃ መናገር ይችላል። እኛ ደካሞች ስለሆንን በእኛ ስለተነገረ ነው ሐሰት የሚሆነው? ካባ በለበሱ ብቻ፣ አባት ብላችሁ በተጣበቃችሁባቸው ሰዎች ብቻ፣ መምህራን፣ የደብረ አለቆች፣ ጳጳሳት፣ ካህናት፣ እነሱ ብቻ ይናገሩ። እነሱ ብቻ የተነፈሷት ናት ትክክል። አይመዘን፣ አይፈተሽ፣ በቃሉ አይታይ፣ እግዚአብሔር አይጠየቅ። በዚህ ካንተ ነው ወይ ይህ ትምህርት? እኒህ አባቶች የሚሰነዝሩት ትምህርት ካንተ ነው ወይ? እውነት ነው ወይ? እኛስ በትክክል የት ነን ብሎ ሰው በአእምሮ አያገናዝብም፣ አይመረምርም፣ አያስተውልም፣ እግዚአብሔርን አይጠይቅም። በእነሱ ብቻ ነው የምናገረው፣ በሌላ ሰው አንዳች ቃል አልተነፍስም ብሎ እግዚአብሔር ቃሉ ላይ አስቀምጧል አይልም? እግዚአብሔር በዚህም በዚያም ይናገራል፣ ሰው ግን አያስተውለውም የሚል ቃል ነው የሰፈረው። ወገኖች፣ እግዚአብሔር እያንዳንዱን ልጆቹን ሁሉ ይናገራል፣ ይመክራል፣ ይገስጻል፣ ያስተምራል። ምንም ድንበር የለውም እግዚአብሔር ለመናገር፣ ለመምከር፣ ለመገሰጽ፣ ወደ እውነቱ ለመመለስ ምንም የሚያግደው ድንበር የለም። ማንኛውንም ድንጋውንም አስነስቶ ያናግራል እግዚአብሔር። በላም ባለራዩ በላም አዋቂው በላም ሲስት ለገንዘብ ሲያድር ለገንዘብ ብሎ እውነትን ሊለውጥ የእስራኤላውያንን ሕዝበ እስራኤልን ለመውረር ሲወጣ አልሰማ ቢለው እግዚአብሔርን አልሰማ ቢል እግዚአብሔር ከሚነዳት አህያ አንደበት ከፍቶ ሂጂ እያለ ዕቃ ጭኖባት የምታገለግለውን አህያ አንደበት ከፍቶ እግዚአብሔር እብደቱን አላገደውም። እግዚአብሔር መናገሪያው መንገዱ ሁሉ ማን ነው የሚከለክለው? እዚህ ጋር ነህ እዚህ ብቻ ተናገር የሚለው የለም። ስለዚህ የምንሰማውን ሁሉ ማስተዋልና መመርመር፣ የት ነው ያለነው ብለን መረዳት የእኛ ፋንታ ነው። እግዚአብሔር የአእምሮ ድሃ አላደረገንም። የሚያስተውል የሚያገናዝብ የሚመዝን አእምሮ ለሁላችንም ሰጥቷል። መጠቀም በዛ አእምሮ የእኛ ፈንታ ነው። ይህን ከማድረግ ይልቅ ዛሬ እግዚአብሔር የገለጸውን እውነት ተረድቶ ከመጓዝ ይልቅ ወደ እውነቱም ከመሄድ ይልቅ ያንንም እውነት ጨብጦ ለንስሐ በቅቶ ከእግዚአብሔር ጉያ ከመሰብሰብ ይልቅ እኛ መልእክት አድራሾቹን እኛ እውነትን የተረዳነውን እግዚአብሔር የመከረንን ምክር ያጸናነውን ከማሳደድ ከመውቀስና የሐሰት ክስ እንደ ጸሐፍት ፈሪሳውያን ከመስጠት ይልቅ ለራሳቸው ንስሐ መግባት ይገባቸው ነበር። ይህን ንቀው በትዕቢት ተሞልተው ይህንን ያህል ዓመት ሲነገር አልሰማ ብለው ይኸው መከራ በላያቸው ላይ እየመጣ ነው። እውን ቤተ ክርስቲያን አሁን በነበረችበት በጥንት ጥንካሬዋና አቋሟ ላይ ናት? እውን ቤተ ክርስቲያን አሁን ምዕመኖቿን የምትባርክ የምትቀድስ፣ ወደ እግዚአብሔር ቀርባ ድምጿ የሚሰማ ናት? እውን በቤተ ክርስቲያን የሚደረገው ሁሉ ክንዋኔ፣ ሥርዓተ ጸሎቱ፣ ቅዳሴው፣ ኪዳኑ፣ ሰዓታቱ፣ እነዚህ ሁሉ በእርግጥ ያርጋሉ? ይሰማል በእግዚአብሔር ዘንድ ይሄ ሁሉ? መልስ አለው? አትጠይቁም እንዴ? መቼ አልሰማችሁም አለ እግዚአብሔር? እልፍኝን ዘግተ ጸልይ ጠይቀኝ አላለም እንዴ? ጹምና እኔ ወደ እኔ ራስን በሰው ፊት ሳይሆን ለእኔ ብለህ ጹም ጸልይና ጠይቀኝ አላለም እንዴ? ወደ እኔ ጩህ እኔ መልሳለሁ አይደለም እንዴ ያለው በትንቢተ ኤርምያስ ላይ?
ለምን አትጮህም? እያንዳንድ ለነፍስ ስትል ዛሬ ራሱ ሰዓቱ እየወረደባችሁ፣ ጦርነት በላያችሁ ላይ እየፈላ፣ ረሃብ እየፈሰሰ፣ በሽታ እየነገሰ፣ ሰላም ፍጹም ነቅላ ከድንኳናችሁ ከጠፋች በኋላ እንኳን አደነግጡ። ዛሬም ሄዳችሁ የምትገተሩት የምትሰበሰቡት የት ነው? ያው ሲያጠፋችሁ ወደ ኖረው ሰባኪ መምህር ነይ ባይ በቃ እሱ ጋር ነው ሮጣችሁ የምትሄዱት። አሁን በእግዚአብሔር ፋንታ አምላካችሁ ማን ነው? ይሄው ሰው ነው። ይህ ጠዋት ማታ ጉባኤ እያላችሁ ተሰብስባችሁ እልል እያላችሁ ሻማ እያበራችሁ ሆይ እያላችሁ የምትሉት ሰው ያቆሙ የሚናገረው ክፉ የእግዚአብሔር ጠላት ማለት ያ ሰው ነው። ከመንገድ ያስወጣ ህዝብ እንግዲህ ምን ይደረግ? ያ እውነቱን ነግረናል። እውነትን አልሰማ ብላችኋል፣ ፍርዱን ትቀበሉታላችሁ። ስለምን እኛን ጠሉን? ፍርዳቸውን ስለገለጽን ነው። እምነቱ ሳይኖራቸው ስለ እምነት በማውራታቸው የእምነት ጠበቃም መስለው መታየታቸው፣ በግብር ግን ራሳቸው መናፍቃን መሆናቸውን ለመሸፈን እኛን በምንም መንገድ ሊያስረዱበት ሊያረጋግጡበት በማይችሉት የሐሰት ወንጀላቸው መናፍቅ ብለው ጠርተውናል። እኛን መናፍቅ ብለው ጠርተውናል። ወደ አባቶቻችን ሕግ እንመለስ ባልን የእግዚአብሔርን እውነት ስለገለጽን መናፍቅ አዲስ እምነት አመጡ። እኛ መልእክት አደረስን፣ እውነትን አስረዳን እንጂ የምን ድርጅት አቆምን? አዲስስ እምነት ምኑ ጋ ነው? ተዋህዶን እኮ ነው ያጸና ነው። እየመሰከርን እኮ ያለ ነው የአባቶቻችንን እውነት እኮ ነው። ድንበሩ ተጣሰ እኮ ነው የምንለው። ምንፍቅናን ራሳችሁ በቤተ ክርስቲያን ተከላችሁ፣ የካቶሊክ ተባባሪ ሆናችሁ እኮ ነው እያልን ያለ ነው። ይህም ብቻ አይደለም፣ ከእነሱ ጋር አብሮ ተባብሮ የዘመተው ምዕመኑም ጭምር ነው። አሁን ወንጀለኛ በዚህ ሰዓት የሚቀጣውም በዚህ ነው፣ አብሮም የሚጠረገው በዚህ ነው። በየበዓላቱ እየተገኘ በየመድረኩ ኢትዮጵያ ለም ብርሃን መናፍቅ ናቸው ሲሉት አብሮ እሱም አዎ መናፍቅ ናቸው ሲረግሙን የሚውሉ እንደ ቦይ ውሃ የሚነዱ ምዕመናንም ናቸው። በእውነት የሚጓዝ እውነትን ጨብጠው የተዋህዶ እምነትን በተግባር አንግሰው ቢሆን ኖሮ ለመሆኑ እነዚህ የሚወነጀሉ የኢትዮጵያ ዓለም ብርሃን ቤተሰቦች መናፍቅ የተባሉት የሚያስተላልፉት መልእክት ምንድን ነው የሚለው? አለቆቻችን መናፍቅ ናቸው ይሏችኋል። እስቲ ምንድን ነው የሚለውና እናድምጠውና እንለየው አይልም ሰው? የተላለፈው መልእክት ምን ይላል ብለው አንብበው ሰምተው አመዛዝነው ቢወቅሱ ባማረባቸው ነበር ራሱ ምዕመኑ። ነገር ግን አባት መምህር በሚሉት ልክፍት የወደቁ በእግዚአብሔር ፈንታ እነዚሁኑ የሐሰት መምህራንን እንደ አምላክ ስለቆጠሩ በነዷቸው ተነድተው ጠፍተዋል። በእግዚአብሔር ላይ በፍጹም ልብ በፍጹም ሐሳብ ጸንተ ታምነህበት ካልቆምክ፣ እናትን ድንግልን ታምነ ጸንተ ካልቆምክ፣ ተዋህዶን በትክክለኛ በአባቶች ጋር ጸንተ ካልቆምክ ዋጋም የለህም፣ ጠፍታል። አሁንም በመጣው ጥፋት ትወሰዳለህ፣ ፍርድንም ትቀበላለህ። እኛ ኢትዮጵያ ዓለም ብርሃን ቤተሰቦች በምንም የእምነት ሕጸጽ የማንወቀስ ነው። በየትኛውም በምንወነጀልበት የሌለንን በቦታውም የለንም። ምንፍቅና የኛ ክፉ ጠላት ነው። እንደውም ነገ በፍርዱ ወንበር ላይ ስንገናኝ እኛ ፊት እንኳ የመቆምም እንኳ እድል የማይሰጣቸው መናፍቃን ናቸው። ዛሬም በቤተ ክርስቲያን ውስጥ ያላችሁ መናፍቃን፣ በውስጥ በስውር ያነገሳችሁ ተሐድሶች፣ ቅባቶች፣ የመሳሰለውን ሁሉ የካቶሊክ ፍልስፍና በካባ ውስጥ ሸፍናችሁ ይዛችሁ ሕዝቡን የምታስቱ ሁሉ አትጠራጠሩ፣ ለፍርድ እንኳ ወንበር አትቀርቡ። በዚሁ ነው በእሳት የምትጠረጉት። የእግዚአብሔርን ቤት አፍርሳችሁ ለእናንተ የሚራራ ምንም ነገር የለም። ተዋህዶን አጽንተን
የአባቶቻችንን የእምነት ድንበር ስርዓት ህጉን ጠብቀን እናታችንን ወደን አክብረን ታምነንባት ቅዱሳን መላእክትን በፍቅራቸው በምልጃቸው ተደግፈን ተጠብቀን የቅዱሳንን በረከት ምልጃቸውን የቃል ኪዳን ትሩፋታቸውን ተደግፈን ታምነን በብዙ አትርፈን በኢትዮጵያ ትንሣኤ ጽኑ ቃል ኪዳን ጨብጠን ያለን የእግዚአብሔር ሕዝቦች ነን። ብትንቁንም ብትጠሉንም ብታሳድዱንም ይህ ነን እኛ። አንነቃነቅ። ብታሳድዱን፣ በስማችን ላይ ብትዘምቱ፣ የሐሰት ክስ ብትለጥፉ ምንም የምታመጡት ነገር የለም። ሐዋርያት ቢሳደዱ ምን ሆኑ? እውነቱ ሰፋ እንጂ ታሰረ። እውነቱ የእግዚአብሔር ቃል አልሆነም አልሆነም። እናንተም ያው ናችሁ። የማትሰሙ ሰዎች የእግዚአብሔር ጠላት ናችሁ። የማትወቀሱ የማትከሰሱ ሆናችሁ ዘላለም እንደ አምድ ቆማችሁም ሕዝቡን እያሳታችሁ መዝለቅ አይቻልም። ስለዚህ ከሳሾቻችን ግን በግብር በተግባር ራሳቸው መናፍቅ መሆናቸውን ያረጋገጡ ናቸው። ከኛ የለጠፋችሁት ስም እናንተን የሚገልጽ ስም ነው። ምንፍቅናን እናንተ ናችሁ ያነገሳችሁት። ይህን ልታውቁ ይገባል። ይህን ልትረዱ ይገባል። አለ ማስረጃ አለ እውነት እኛ አንደበታችንን አንከፍትም። ካለው የመናፍቅ መንግሥት ጋር በስውርም በግልጽም አብራችሁ የምትሰሩ ናችሁ። የምትታዘዙ የፖለቲካ ቲያትር የምትሰሩ ናችሁ። በምዕመኑ ገንዘብ የአመፃን ሥራ ለሚሠራ ቤተ ክርስቲያንን ለሚያፈርስ መንግሥት ፈሰስ የምታደርጉ የምትረዱ የምታግዙ ናችሁ። ከድሃው ሕዝብ ሰብስባችሁ ገንዘቡንም ለአመፃ ሥራ የምታውሉ ናችሁ። የሃይማኖት ኅብረት ብለው ከካቶሊኩ ከመናፍቁ ጋር ከእስላሙም ጋር የተባበሩ በጸሎትም አብረው የጸለዩ እነማን ናቸው? እናንተ አይደላችሁ? ጾም የምታውጁ አብራችሁ እናንተ አይደላችሁ? ጸሎት አብራችሁ የምታደርጉ እናንተ አይደላችሁ? የዓለም አቀፍ የሚስጥር ማኅበር የሰይጣን ማኅበር የሚያዛቸው የሚነዳቸው ዓለም አቀፍ የሃይማኖት ኅብረት አባል የተባሉ ሁሉ እናንተም የዛ አባል አይደላችሁ? በግልጽ እየተናገራችሁ አይደለም እንዴ? በሚዲያችሁ ሁሉ በአንድ ልብ በአንድ ሐሳብ መካሪ ዘካሪ ሆናችሁ ከነዚህ የጥፋት እምነቶች ጋር በህብረት የቆማችሁ አይደላችሁም እንዴ? ታዲያ ማን ነው መናፍቅ? በተግባር ማን ነው ተዋህዶን የገደለ ያፈረሰ በግብር ራሱን የገለጸ? አይደለም። ታዲያ እናንተ ያደላችሁም እንዴ? በቅርቡም የእግዚአብሔር ፍርድ እንደ ጅምሩ እንደ ሶዶም ሕዝብ እንደ ኖህ ዘመን ሕዝብ ማንን እንደሚጠርግ የምናየው ይሆናል። አሁን ታዩታላችሁ። ገና በዚህ በጅማሩ ትደነግጣላችሁ። ጅማሮ ነው አሁን እያያችሁ ያላችሁት። ጦርነት ብትሉ፣ ረሃብ ብትሉ፣ ፍጅት ብትሉ፣ ሰላም ማጣት ብትሉ ጅምር ነው ይሄ። በመላ አገሪቱ ላይ የተደገሰው ሁሉ መጥቷል። እንደ ሥራ ትረከበዋል። እንደ ዘራው ታጭዳለ። እንደ ንቀትህ፣ እንደ ትቢትህ፣ እንደ ክፋትህ ተመዝነህ ቀለህ ስትገኝ ለእሳት ትጣላለህ። ይሄ ፍርድ ነው። ቀድሞ መልእክቶች ሁሉ ሲናገሩ መጥተዋል። ስለ ወነጀላችሁን የሐሰት ስም ስለ ሰጣችሁን እውነቱ እኮ አይለወጥም። እግዚአብሔር እኮ የእውነት ዳኛ ነው። እንደ እናንተ በቃ ፖለቲካ ውስጥ ገብታችሁ ቲያትር ስትሰሩ በገንዘብ ልባችሁ ሲታወር ሲደፈን ለጥፋት አለቆች ስትገዙ በሕዝብ ላይ አመፅ ስትሰሩ ወደ ጥፋት ስትነዱ ለዲያብሎስ ታማኝ ስትሆኑ የሁሉ ስታደርጉ በቃ እግዚአብሔርም አብሮ እንደ እናንተው የሚወድ ይመስላችኋል። ቤተ ክርስቲያን ተሰብስባችሁ ስለ ጩኋችሁ በቅዳሴው ስለ ቆማችሁ በኪዳኑ በሕዝቡ መሃል ስለ ሰበካችሁ መድረክ ላይ ስለ ተውረገረጋችሁ የእግዚአብሔር እውነት የሚቀየር መሰላችሁ? እንዳውም በእግዚአብሔር ላይ አፊዛችኋል፣ አላግጣችኋል፣ እውነቱን ሁሉ አጥፍታችኋል፣ ሕዝቡንም ወደ ጥፋት ሰዳችኋል። ቅድሚያ እናንተ ናችሁ የእሳቱ ቀማሾች። የጠመቃችኋትን ጠላ የምትጠጧት እናንተ ናችሁ።
ምትጋቷት እናንተ ናችሁ፣ ማንንም አይደለም። ቀድሚያ እናንተ ናችሁ። የህዝቡን ህሊና በጥፋት ውስጥ ቀይዳችሁ ወደ ሰዓት የሰደዳችሁ እናንተ ናችሁ። መናፍቅ በተግባር እናንተ ናችሁ። ቤቷን ያስደፈራችሁ እናንተ ናችሁ። የእግዚአብሔርን ቤት የመናፍቃ መዝላ ያደረጋችሁ እናንተ ናችሁ። ምዕመኑም ተጠያቂ ነው አብሮ ሆ ስለሚል ፍርዳችሁን ነው የምንነግራችሁ። ይህ ነው እውነቱ። እንግዲህ ዛሬ በስተመጨረሻ ያለኝን ምክር አጠንፍፌ ማሳሰቢያ የምነግራችሁ ለዚህ ነው። ደርሳችኋል። በቃ እሳቱ ጫፍ ላይ ነው ያላችሁት። አብቅቷል ሁሉ ነገር፣ መጥቶላችኋል ሁሉ ነገር። ትሰፈራለህ። በቃ ግድ ነው። እንግዲህ ለመላ አዳም ዘር በስተመጨረሻ የምናሳስበው ቢኖር መላ አዳም ዘር ወደ መፈጸሚያ ጫፍ ላይ ደርሰሃል። በቃ ደርሰናል። ማንም ከእንግዲህ ወደኛ ወደ ኢትዮጵያ ዓለም ብርሃን ቤተሰብነት መምጣት አይችልም። ቀድመንም ዘግተናል። የተፈቀደልንን በወንፊቱ ተበጠረው በእሳቱ ወንፊት ተበጠረው ተለክተው ታይተው በእውነት ተጸጽተው በንስሐ የተመለሱትን ሁሉ የተረፉትን ሁሉ ሰብስበናል። እግዚአብሔር ሰብስቧቸዋል። ሊቀ መላእክት ቅዱስ ገብርኤል በተሰጠው ትእዛዝ መሰረት ሁሉ ሰብስቧል። ተመሳስሎ የነበረው በተለያየ መንገድ ከኛ ጋር ለመዝለቅ፣ ለመሰለል፣ ለማታለል በተለይ ቤተ ክህነት እየላካቸው በእኛ ውስጥ ተሰግስገው በእምነትም በግብርም የቀለሉ በመሆናቸው ልዑል ለይቷቸዋል። ድንግል ለይታቸዋለች። የጸኑት የብርሃን ማኅተብ ተደርጎባቸዋል። ስለዚህ ወደ እኛ ማንም መምጣት አይችልም። በቃ እንግዲህ ባይችልም እግዚአብሔር ባወቀ ግን ራሳቸውን ወደ እግዚአብሔር ጉያ ለመሰብሰብ እንድትጥሩ ይችን የመጨረሻ ምክርና ማሳሰቢያ ትድረሳችሁላለሁ። ይህን ስንል ወደ እኛ መምጣቱ የተዘጋ ቢሆንም ባላችሁበት ሆናችሁ በበዓታችሁ በግላችሁ በራሳችሁ ለነፍሳችሁ ስትሉ በእውነት ጽናት ከመጣው ቁጣ ለማምለጥ እንድትችሉ የግል ጸሎት ጾም ይዛችሁ ጠይቁ። ጠይቁ፣ እግዚአብሔርን ጠይቁት። የት ነው የወደኩት ብላችሁ ጠይቁ። ቤተ ክርስቲያናችን ምን ትመስላለች? የተዋህዶ ቤታችን በውን የት ነው ያለችው? በፊትስ ምን ትመስል ነበር? አሁንስ ምን ትመስላለች? ማን ነው እዚህ ያደረሳት? እኛስ ለዚህ ሁሉ ውድቀቱም ሆነ ለምኑም ሁሉ ማን ነው ተጠያቂው? እኛስ ማን ነን? አገልጋዮቹ፣ ጳጳሳት፣ መምህራን፣ አባቶች፣ አስቀዳሶች፣ ምዕመኑ በፊት ምን ይመስላሉ? እኔስ ከየት ነኝ? በፊት የት ነው ያለሁት? ምን መስላለሁ ብላችሁ ጠይቁ። እግዚአብሔር የልጅነት ክብር የሰጣችሁ ናችሁ። መብታችሁ ነው መጠየቅ። አባቴ ምስጢርን ግለጽልኝ፣ የት ነው የወደኩት? እናቴ ድንግል ግለጽልኝ፣ አገሬስ ኢትዮጵያ ምን ላይ ናት? ተዋህዶ እምነቴ ምን ላይ ናት? ቤተ ክርስቲያኔ ምን ላይ ናት? ምንድነው መውጫው መድኃኒቱ? እሺ በዚህ ሰዓትስ የመጡት የኢትዮጵያ ዓለም ብርሃን መልእክታትስ ካንተ ናቸው ወይ? እውነት ናቸው ወይ? ልቀበላቸው አልቀበላቸው ብሎ መጠየቅ። በዛ የተሰባሰቡትስ ህዝቦች እውነት ያንተ ህዝቦች ናቸው ወይ? እኔ ሴት ጋር ነው ያለሁት፣ ስህተት ላይ ነኝ ወይስ እውነት ላይ ነኝ? ስህተትም ከሆንኩ ምን ላድርግ? ምን ልፍጠር? እባክህ ግለጽልኝ ብሎ መጠየቅ። አንድ ሳምንት ሱባኤ ከልባችሁ ብትወስዱ፣ ለአንድ ሳምንት ሱባኤ በቃ ጾም ጸሎት ብትወስዱ፣ በግልህ ውሰድ። ሂደህ አባት ምንትስ እያልክ ከምትሮጥ
በቤት በልፍኝ በርን ዘግተህ ሌሊት ቁምና ጸልይ፣ አልቅስ፣ አምባ ጠይቀው። መልሱን ትሰማለህ፣ እውነቱን ትረዳለህ። የአባት እያልክ በየንትኑ ከምትሮጥ እሱም ለራሱ ገና በወንጀሉ የሚጠየቀውን አባት ያድነኛል ብለህ የምትሯሯጥ ሁሉ አብረኸው ነው የምትጠፋው። ከዚህ ሁሉ ይልቅ ራስህንም ለማዳ ቤተ ክርስቲያንህንም ለማዳ አንተም ለመዳን የሚጠቅምህን ንሳ ለማግኘት ለመጨበጥ ለመዳን ለመሻገር ከጥፋቱ ለማምለጥ ከእሳቱ ቁጣ ለማዳን ንስሐ ግባ፣ እምባህን አፍስስ፣ ጾምህን ጸሎትን ለማንም አትንገር በግልህ። ሶስትም ሆኖ አራትም ትችላላችሁ፣ በግልህም ትችላለህ። አንድ ሳምንት በቂ ነው፣ አንድ ሱባኤ ከልብህ እምባህን አፍስስ፣ ተንበርከክ፣ ጸልይ። ይህን የጠቀስኩልህን ሁሉ ጥያቄ ጠይቅ። መንገዱ እንዲገለጽል ብርሃኑ እንዲታይ ከዛ እውነቱን ከተረዳህ በኋላ ካወቅክ በኋላ ቀጥ ብለህ በእግዚአብሔር ብቻ ታምነህ ወዲህ ወዲያ ሳትል መንገድን ይዘህ ተጓዝ። ወደ እኛ ና አንልህም፣ አንፈልግም። ዘግተናል። ባለህበት ግን በእምነት መርከብ መሳፈር ትችላለህ። እግዚአብሔር ሁሉም ማድረግ ይቻለዋል። ሎጥን ከእሳት አላወጣው? ነፍሱን እያስጨነቀ በመሃላቸው የተቀመጠው ሎጥ አልዳነም እንዴ? እግዚአብሔር በልጆቹና በሚስቱ መሃል እንኳን እግዚአብሔር አልፈረደም? ያንን ሶዶምን ያንን የመናፈቀችውን ሚስቱን እዛው አላስቀራትም? እሱን ከነ ልጆቹ ነፃ አላወጣም? ከእሳት ነጥቆ አላወጣም? እግዚአብሔር እኮ ያደርጋል፣ ያወጣችኋል። እያንዳንዳችሁ ሰውን አትመልከቱ፣ እግዚአብሔርን ተመልክተ በግልህ አውጀ ቤትን ዘልግ ዘግተ እልፍኝን ዘግተ ባልና ሚስት ከሆናችሁ አብራችሁ ጠይቁ። እሳቱ ሊበላችሁ ጫፍ ላይ ደርሳችኋል። አበቃ፣ ጊዜው አብቅቷል። ምልክቱ አይታያችሁም እንዴ? ዓለም ላይ የሚሆነው በደጃችሁ የሚሆነው ረሃቡ ሊፈጅህ አይደለም እንዴ? ጦርነቱ ሊያጠፋህ አይደለም እንዴ? በሽታው ሊጠርግህ አይደለም እንዴ? ምልክት እየሰጠ ነው እኮ የመጣው። ጎርፍ ንፋስ ሲመጣ ድምፁን ቀድመህ ዝናብ ከመምጣቱ በፊት ምንድን ነው የምትሰማው? ዝናብ ከላይ ከመውረዱ በፊት ድምፅ ትሰማ የለም እንዴ? ዝም ብሎ እንደው መጥቶ ሹሀ ብሎ ይወርዳል እንዴ? ያጉረመርም የለም? ይጮህ የለም? መብረቅ ብልጭታ ሁሉ ታይ የለም? ይሄው እኮ እየታየ ነው እኮ ለአንተም የመጣው ጥፋት። ምልክቱ እየታየ ነው፣ የሚደረገው እየታየ ነው፣ የሚመጣው እየታየ ነው። ምን አለ ይህንን የመንግስት ቱልቱላ የአገርን ህይወት ሁሉ ያጠፋ የሚዲያ ጩኸት ምኑን ትተት እግዚአብሔርን ብቻ ብትፈልግ ምን አለ? ምን አለ ወደ እውነቱ ብትመለሱ? በቃ እኔ አሁን ለመጨረሻ ጊዜ ነው ይችን የምናገረው የማሳስበው፣ ህሊናዬ እንዲያርፍ፣ ህሊናዬ ይሄ ያመመው ህሊናችን እንዲያርፍ። አጠፋፋችሁን ስላየ ነው የመጣውን ቁጣ ክብደቱን ስለምናቅ ያ አስጨንቆን ነው ዛሬ ለእናንተ ይህንን የምንናገረው እንጂ እኛ መናገር ካቆምን ለእናንተ ቆይተናል፣ አብቅተናል፣ ዘግተናል። የኢትዮጵያ ዓለም ብርሃን ቤተሰቦች ሰደባችሁን፣ ነቀፋችሁን፣ ተቻችሁን ከቆምንበት መሰረት አታናጉንም። ምንም የምታመጡትም ነገር የለም። እኛ እኮ ብርሃንን እያየን ነው። ብርሃን እያየን ጨለማ እንመኛለን እንዴ? ጨለማ ውስጥ ሆናችሁ ቆማችሁ ኑ ወደኛ። እናንተ ሌቦች፣ እናንተ እንዲህ መናፍቅ፣ ምን ታስቁናላችሁ? በእውነት ታስገርሙናላችሁ። ይሄ በቲያትር ቤት መድረክ ላይ ወጥቶ ቲያትር የሚሰራ ሰውና እናንተ አንድ ናችሁ። እምነትን በቲያትርነት ነው የምትሰሩት። እናንተ አትኖሩበትም። በእምነት ውስጥ እኮ የላችሁ። ቲያትር ሰራተኞች ናችሁ የምትባሉ ተውኔት፣ በተውኔት ውስጥ ያላችሁ ናችሁ። ተውኔት ዓለም የወጣችሁ እንደገና መልሳችሁ እኛን ደግሞ ልትወቅሱ ትነሳላችሁ። መጀመሪያ የት ነው የቆምኩት ብለህ ጠይቅ የምንልህ ለዚህ ነው። ለዚህ እንግዲህ ወደ እኛ መምጫ የለም። ብትለምኑም አይሆንም። ደግሞም እንደምትለምኑ ሁሉ እናውቃለን። ነገ ታዩታላችሁ። እሳቱ በደንብ አድርጎ ወገባችሁ ጋር ሲደርስ ያኔ ጩኸቱ ይመጣል። ይሄ ግድ ነው። በኖህ ዘመንም ይሄ ነው የተከናወነው።
መርከቡን መቧጠጥ፣ ኧረ ኑ አድነን እባክህ፣ በሩን ክፈትልን፣ በዚህም በዛ ምን ያድርግ እሱ፣ እግዚአብሔር ዘግቶታል። በቃ ውሃው ተወ፣ ማጥለቁን ተወ፣ እሳቱ የሶዶም ዘመን እሳት መብላቱን ተወ። ስለ ጮሁ ቀረ አልቀረም? አስጠለኝ ቢባል ያስጣለ አለ በዛ ሰዓት? የለ፣ ማንም የለ። ከጀመረ በኋላ ጥፋታችሁ ራሱ እርምጃ መውሰድ ከጀመረ በኋላ አስፈጻሚዎች እኮ ያኔ አድማጮች አይደሉም። ልብ ብላችሁ አድምጡ። አስፈጻሚ ያንተን ጩኸት ያንተን ኡኡታ አድማጭ አይደለም። በተግባር ፍርድ ቤት ወሰነብህ፣ አፈጻጸም ወጣ፣ ፖሊስ ሕግ አስፈጻሚው ክፍል ፖሊሱ መጥቶ ቤትን እንደ ፍርዱ ለመፈጸም ሲመጣ ያንተን ኡኡታ ይሰማል? ምንም አይሰማም። ዕቃን እያወጣ ይወረውርልሃል። ከቤቱ አስለቅቁ ከተባለ አውጥቶ ሜዳ ላይ ይወረውራል። ምክንያቱም እሱ የሚታዘዘው ፍርዱን ያዘዘውን ለመፈጸም ነው እንጂ ያንተን ጩኸት ያንተን አቤቱታ አይሰማም። በዛ ሰዓት ፍርድ ከጀመረ በኋላ እሳቱ በላያችሁ መዝነብ ከጀመረ በኋላ እናንተን ለማካተት ከወጣ በኋላ አይመለስም። የግብፅ ሕዝብ ከፈርዖን ጋር በትዕቢቱ ያ ሁሉ ምልክት ሲደረግለት ከአስር በላይ ምልክት እግዚአብሔር ሲያሳይ ሕዝቡ ተጸጸተ? የግብፅ ሕዝብ ሰማ አልሰማም? ከመንግሥቱ ጀምሮ እስከ ግብፅ ሕዝብ ሁሉ ሁሉም ያዳምጥ የነበረው የጠንቋዎችን ድምፅ በቤተ መንግስቱ ተኮለኮሉትን አዋቂ ጠበብትንን የሚሉትን ምክር፣ ጩኸት፣ ንግግር፣ አይዟችሁ እኛ እናባርረዋለን የሙሴን ስራ ሁሉ እናፈርሰዋለን እያሉ የሚሉትን እሱ ነው የሚሰማ የነበረው። ሶካር የሚሉትን ጣዖቱን ነበር የሚያዳምጥ የነበረው። አይሰማም ነበር። የነ ሙሴን ድምፅ የነ አሮንን ድምፅ አይሰማም አያዳምጥም ነበር። እንግዳ ነገር ነው አለ እሱ። እሱ የኖረው ከሶካር ጋር አይሰማም ነበር። ኧረ ተው ትጠፋለህ፣ ቤተሰብ ሁሉ ያልቃል። ይኸው ምልክቱ፣ ይኸው አንተ ይህን ብታደርግ እኔ ይኸው ይህንን እያረኩ ነው። ጭራሽ ፉክክር ጀመሩ። እኛም እንደ እግዚአብሔር ምልክት እናደርጋለን። ዲያብሎስ እንዲህ ነው የሚነዳችሁ ወገኖች። ጥፋቱ ይሄ ነው። ቀረለት ፈርዖን፣ ልጁንም አጣ። የግብፅ ሕዝብ ሞት ከነገሰበት በኋላ በቤቱ ሞት ከነገሰ በኋላ ጮኸ። ምግሪቱን በሙሉ በጩኸት አቀለጠው። ኦ አለ፣ ደነገጠ። ኧረ አንሳልን አለ። ማን ያንሳ? ማን ነው የሚያነሳው? እንዴ ፈጻሚዎች እኮ ወጥተዋል። መልአከ ሞት እኮ ታዞ ወጥቷል። ምን ማንን ነው የሚሰማው? ማንን ያዳምጣል? ማንንም አያዳምጥም። ልብ በሉ፣ ማንንም አይሰማም። ስለዚህ ይህ ከመሆኑ በፊት ነው በቃ ጫፉ ላይ ስለደረሰ የመጨረሻ እስትንፋስ እንንገራችሁ ብለን ነው ይህም ማሳሰቢያ ልናገር የወደድኩት። ይህንን ማሳሰቢያ ሳትንቁ ሳታክፋፉ የቆማችሁበትን አስባችሁ ራሳችሁን ከጥፋት መልሱ። በአንዲት የእግዚአብሔር ቃል ይህንን ማሳሰቤን እዘጋለሁኝ። እናደምጠው። ወደ ጢሞቴዎስ ሁለተኛው ምዕራፍ ሶስት ላይ የእግዚአብሔር ኃይለ ቃል እንዲህ ይነግረናል። ነገር ግን ይላል በመጨረሻ ቀን፣ ልብ በሉ፣ ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሐዋርያው ጳውሎስ ለልጁ በመንፈስ ልጁ በእግዚአብሔር እጅግ የሚወደው ጢሞቴዎስን ሲነግረው ነው። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለ። አሁን ልክ እንዳለንበት ነው። አሁን ያለንበት የሚያስጨንቅ ዘመን የመጨረሻ ወቅት ነው። ወደምንሻገርበት ወደ ትንሣኤው ለመሸጋገር የሚያስጨንቅ ሰዓት ላይ መጥተናል። ቀድማ ግን ደግሞ ልብ በሉ ነፃ የምትወጣው ከዓለም ሁሉ ነፃ የምትወጣው እቺው ኢትዮጵያ ናት።
ይህ ደግሞ በመልእክቱ ቀድሞ ስንቴ ተነግሯል። እኔም ሰምታችኋል። ቆጣውም እየበረታ የመጣየት ላይ ነው፣ እኛው ላይ ነው። ጠፋች፣ ፈረሰች፣ ተቦደሰች፣ ተቆረሰች እየተባለ ነው። አሁን ይህ ሁሉ ትሰማላችሁ። ህዝብ ሁሉ በዘር በፖለቲካ በእምነት በምን በምን ሁሉ ተፋጭቶ ተቋስሎ በየአቅጣጫው ተበትኖ ያለበት አስጨናቂ ዘመን ውስጥ ነን አይደለንም? የሚያስጨንቅ ዘመን እንዲመጣ ይህንን ወቅ ነው ያለው። ሰዎች ይላል ይውል አሁን የምናየውን ነው የሚነግረን። ሰዎች ራሳቸውን የሚወዱ ይሆናሉና። ይሄ እውነት ነው አይደለም? አዎ እውነት ነው። ገንዘብን የሚወዱ ይሄማ ምን ማንኛችሁ ነው የምትክዱት? ይሄንን ማንኛችን ነን ይሄንን የምንክደው? ዛሬ ገንዘብ አይደለም እንዴ አለቃ? በቃ ህይወት እኮ ማለት ገንዘብ ነው። አሁን እኮ በቃ አለቃ ሆኗል። አሁን ገዢ እሱ ነው፣ ገንዘብ ነው። ለገንዘብ የማይሞት የለም። ሁሉ ገንዘብ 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 ብሎ ነው በቃ እየጠፋ ያለው። እና ገንዘብን የሚወዱ ትምክህተኞች፣ አዎ ትዕቢተኞች፣ ተሳዳቢዎች፣ ይሄው ይሄ ምንም እኛማ ልብሳችን ነው። እኛማ ሁሌ እንደተሰደብን ነው። የእምነት መሪ ነን እኮ የሚሉ ናቸው። እንደው በየመድረኩ ተሰብስቦ እኛን ሲሆን እጁሉን የሚውሉት ሲሰድቡ፣ ሲያጥላሉ፣ ሲያክፋፉ የሚውሉት ለወላጆቻቸው የማይታዘዙ ይሄሳ ወጣት፣ የዘመኑ ወጣት የት ነው ያለው? ትታዘዛለህ አሁን ለወላጆች? ራስ አዛዥ ነህ። እንደውም እንኳን ልትታዘዝ የማያመሰግኑ ምንም ብታደርጉለት ትውልዱን እስቲ ይዩት። ምንም በጎ ነገር አድርጉለት አያመሰግናችሁ። በብልጠቱ ያገኘው በእውቀቱ በራሱ እናንተን አታሎ ምን ብሎ በዘዴ ያገኘው አድርጎ ይላል እንጂ እግዚአብሔር ይስጥልኝ አመሰግናለሁ የለም። ቅድስና የሌላቸው የምን ቅድስና? የት ያውቁትና? ሌባ፣ ቀጣፊ፣ አታላይ፣ ነጣቂ፣ ጨካኝ፣ ገዳይ፣ ዘረኛ፣ ደም አፍሳሽ፣ በቃ ይሄ አይደለም እንዴ? የምን ቅድስና? የት ያውቁታል ቅድስና? ፍቅር የሌላቸው ይሁላችሁ። ማም ከማን ሲፋቀር አይታችኋል? እስቲ አስታርቁ። ደግሞ እርቅን የማይሰሙ ይላል። እስቲ ለእርቁ ጡ የሚሰማችሁ አለ? የለም። ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን የማይወዱ ይሄ ነው ወገኖች። ይሄ ቃል እኮ ቁልጭ ለዚህ አሁን ላለው ትውልድ የተቀመጠ ቃል። ከዳተኞች ደግሞ በዚህ ላይ ከዳተኛ መጣ፣ መካድ ነው፣ መካሰስ ነው። ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ይሄስ የቤተ ክርስቲያን አለቆቻችን ከታመናችሁለት ታምነንልሃል ከምትሉት እግዚአብሔር እናገለግላለን ከምትሉት ይልቅ ተድላን አደለ የምትወዱት? ገንዘብን አደለም? በዚህ አደለ የሸጣችሁት እግዚአብሔርን? እንደ ይሁዳ ሸጣችሁታል አደል? ያትክዱት። እንግዲህ ያላችሁበት እኮ ነው አሁን። የለበሳችሁት ቀሚስ አያድን፣ ጥምጥሙ አያድን፣ ልብሱ አያድን፣ የጨበጣችሁት መስቀል ነገዳችሁበት አያድን። ተወግዛችኋል በዚህ ላይ በክፉ ስራችሁ። በቃ ግን አሁንም ስላው ተቀምጣችሁ ህዝቡን እየነዳችሁ እያጠፋችሁት ነው። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ይሄ ቁልጭ ዛሬ ያሉትን የቤተ ክርስቲያን አለቆች ራሱ እነሱን አጅቦ የሚጓዘው ምዕመን ሁሉ የሚመለከት ነው። ከእግዚአብሔር ይልቅ ተድላን የሚወዱ የአምልኮት መልክ አላቸው። ይሄ እውነት አይደለም? የአምልኮት መልክ አላችሁ፣ ኃይሉን ግን ክደዋል። በቃ ከነዚህ ደግሞ ራቅ ራቅ ነው የሚለው። ይኸውላችሁ ራቅ ነው። እኛ ለዚህ ነው የራቅናችሁ። ዳር የሆነው ለዚህ ነው። ራሳችንን ለይተን የራሳችን ቤተሰብ ፈጥረን አባቶቻችን ባቆሙልን ጽዋ ማህበር ተሰባስበን ያችን እየቀመስን እግዚአብሔርን እያመሰገንን ያለ ነው ከእናንተ ክፉ ስራ ለመራቅ እንጂ። ቤተ ክርስቲያናችንንማ ቤታችን ናት፣ የጋራ ቤታችን ናት። የት እንጥላታለን? ምንጮሆ እኮ ለእሷ ነው። መሰብሰቢያችን ተደፈረ፣ እግዚአብሔር ማደሪያ ቤት ተደፈረ፣ ህጉ ተጣሰ፣ ታቦተ ህጉ ተደፈረ። ሌላው ይቅር ወገኖቼ፣ እንደው አንድ ምሳሌ ልንገራችሁ። እንደው
ከአባቶች ትእዛዝ ከተጣሰው ድንበር ብቻ ልንገራችሁ። በዓላት ላይ ታቦተ ሕጉ ይወጣል። ሕዝቡን ይባርካል፣ ይገስጻል፣ ይመክራል፣ እልል ይባላል። ታቦተ ሕጉን እስሩ እስሩ ነው እኮ የሚሰበሰበው፣ ሴቱም ወንዱም። በቃ ከተሸከመው ሰው የተሸከመውን ሰው ገፍተው ሊጥሉት ምንም አይቀራቸው፣ ከበውት ያመለጣቸው ቤተ ክርስቲያን መንበሩ ስር ሄደው ታቦቱ የሚቀመጥበት ቅድስቱ ቦታው ላይ ደርሰው እዛው ቁጭ ይላሉ፣ ይተኛሉ፣ እዛው ይሰፍራሉ፣ እዛው ይሳለማሉ። አባቶቻችን ግን ከታቦቱ ሕጉ 40 ክንድ ራቅ፣ ፍራ፣ እግዚአብሔርን ፍራ፣ ፍርሃት ይኑርህ፣ አትዳፈር፣ ክህነቱ የለም፣ ስልጣኑ የለም፣ አንተ አትጠጋ፣ ምእመን ሆንክ አትጠጋ፣ በቃ 40 ክንድ ራቅ ይላል። ታደርጋላችሁ? አይታችኋል? ይህንን ስተው እንዲህ አታድርጉ የሚል እዛው አገልጋይ አይታችኋል? ሰምታችኋል? አለ የለም? የአባቶች ድንበር ተጥሷል። እግዚአብሔር ተደፍሯል። ቤቱ ተደፍሯል። መገልገያው ተደፍሯል። ዕቃው ተደፍሯል። ታቦተ ሕጉ ተደፍሯል። ዝም ይልህ መስሎሃል? በቃ ስለተመላለስክ ዝም የሚልህ አንተ ሲያስደፈርከው አገልጋይ ዝም የምትባል ይመስላል? የሁሉም እየሰራህ እንደገና ደግሞ ክደኸዋል፣ እንደገናም ክዳችኋል። እናንተ ምዕመናን ደግሞ የዚህ ተባባሪ ናችሁ። ይሄ ነው ቃሉ የሚነግር። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን ልብ በሉ፣ በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች፣ በተለይ ሴቶች፣ እውነት እኮ ሴቶችን። አባ እንዴ መምህር እንትና ሩጫ ነው በቃ የሚማርኩ ይላል እኮ። የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። በዛ ዘመን ልብ በሉ እንግዲህ በነ ጢሞቴዎስ ሐዋርያው ጳውሎስ በሚናገርበት ዘመን በሚያስተምርበት ዘመን እያኔስና እያንበሬስ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው ልብ በሉ ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የነዚህም ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴንም፣ ትግስቴንም፣ ፍቅሬንም፣ መጽናናቴንም፣ ስደቴንም፣ መከራዬንም ተከትለህ ጽና። በዛ ነው በቃ አለቀ አለቀ። ይህ ነው እንግዲህ የምመክረው። እኔ ብቻ አይደለሁ ከእግዚአብሔር ቃል ላይ የተመሰረተውን እውነት ነው እየነገርኳችሁ ያለሁት። ይህ እንግዲህ ልታደምጡት ተፈቀዳችሁ ማድመጥም፣ አንሰማም ካላችሁ ደግሞ ምንም ማድረግ አይቻልም። እንደዚሁ ደግሞ በመጀመሪያቱ የቆሮንቶስ መልእክት ያችን ኃይለ ቃል ሁሉም ያውቃታል፣ ግን በመጨረሻ ማሳረጊያ አድርጌ ልግለጽላችሁ። ምዕራፍ አንድ ላይ ነው ከ18 ቁጥር 18 ተነስተን እንየው። የመስቀሉ ቃል ለሚጠፉት ሞኝነት፣ አያችሁ ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና። ልብ በሉ ቀደም ብዬ በተናገርኳችሁ ኃይሉን ክደዋል። ኃይሉን የካደ ሰው ምንድን ነው? መስቀሉ ምንድን ነው? ለሱ ሞኝነት ነው። በቃ ልማድ፣ በቃ ዝም ብሎ እንዲሁ ክርስቲያን መስሎ ይጓዝ እንጂ ስሙን ይልበስ ምንም ኃይል የለውም፣ ምን የለውም። በቃ እሱ በሱ ቤት ምንም ትርጉም የለውም። ግን እግዚአብሔር ምን ይላል? የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ይሄ እንግዲህ ልብ በሉ፣ ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አድርጓል። እስ የትኛው ጥበበኛ፣ የትኛው ፕሮፌሰር፣ ሊቅ፣ ጠበብት፣ ላቅን፣ ተመነጠቅን፣ በጥበብ በእውቀት ገሰገስን የሚሉትን ህዝቦች ዓለምን ሁሉ ይዋቸው። የሉም፣ ጠፍተዋል። የት አሉ? በእግዚአብሔር ቤት አሉ?
በእግዚአብሔር ወነት ውስጥ አሉ የሉም። ከነ ጥበባቸው እግዚአብሔር ካንቱ አድርጓቸዋል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን ልብ በሉ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን የእግዚአብሔርን ጥበብ ስላላወቀች ነው ይላል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች ዓለም በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። በቃ እኛ ጥበብ አልሰበክንላችሁ አይደል? የሰበክነው ምንድነው? ሕይወትን ብቻ ነው የተናገረው። እውነትን ብቻ ነው የገለጸው። በዚህ ስብከት በዚህ እውነት መመስከር ሰምተህ ነፍስን የምታድን ከሆነ አድን። ለመጨረሻ ጊዜ ነግራለሁ፣ ይህም ማሳሰቢያን በተግባር አውለ ራስን አስመልጥ። አልሰማም ቶ አትስማ። እኔ ከውስጥ የሚሰማኝን ተናግሬያለሁ። የኢትዮጵያ ዓለም ብርሃን ቤተሰቦችን በየግላቸው የግላቸውን ጥረዋል፣ ደክመዋል፣ ተናግረዋል። አልሰማህም።